السلام عليكم ورحمة الله وبركاته. انديت ناتشو ودنا يتكبراتشو يتشانالي بيت سووش انديوم ياغري لجوش سلام ناتشو يعني الحمد لله سلام نن زاري جيك جيك قنجو بهون فيديو متشي لاتشو اللو اندازي عبابا ياسم السلنين كريم نوم سارا لاتشو ودوشي يلبيتي عدس كوناتشو سبسكرايب بمارك انديوم يدول ملكتو هلتي بمجعان بيت سابي هونو جيك قنجو ناتك عمي هون كريم نوم سارا لاتشو የመጀመሪያው ግብአት እንዳያችሁት አንድ ብርጭቆ የሻይ ብርጭቆ ሩዝ ነው። ይሄ ሩዝ ለፊታችን መብራት ወይም ደግሞ ለፊታችን ግሎ እንዲያደርግ እንዲያብለጭልጭ ጥዋቁር ነገር እንዲያነሳልን ትልቅ ሚና የሚጫወት በጣም ፓወርፉል የሆነ ኢንግሪዲየንት ወይም ንጥረ ነገር ነው። በጣም የሚገርም ለውጥ ነው የምታዩበት። በመጀመሪያ ለቅለቅ እናረጋውና እንደፋለን ማለት ነው ቆሻሻውን። ከዛ በኋላ ነው ንጹህ አንድ ብርጭቆ ውሃ እናረጋግበት። ይሄንን ቆሻሻ እንደፋዋለን የምንጠቀመው አይደለም። ለሁለተኛ ዙር ግን سنጠቀም ውሃ አርገን እንዘፈዝፋለን ማለት ነው። ምክንያቱም ፊታችን ንጹህ የሆነ ቃ ንጹህ የሆነ ነገር ነው የሚያስፈልገው። በጣም የማይችል ነገር ነው ፊታችን ማለት ነው። ሩዝ በተፈጥሮ ፊትን የጥቋቁር ነገርን የማከም power አለው። ይሄው ከ20 ደቂቃ በኋላ እንደዚህ ተዘፍዝፎ ነጭ ሆኗል ማለት ነው። ይሄ ነጭ ውሃ ክፍሉ ውሃው ነው የምንፈልገው ሩዙ ሳይሆን ውሃው ነው። ሩዙ ደግሞ ለምግብነት ቀቅለን እንጠቀመዋለን ማለት ነው። እጅግ በጣም የሚገርም ለውጥ የምታዩበት ነው። በእርግዝና ጊዜ ፊታችሁ ከተጎሳቆለ ልክ እንደኔ ጥቋቁር ነጠብጣብ ከወጣባችሁ እሳት የምግብ ሽታ ካቃጠላችሁ የእሳት በጽሃይ በተለያየ ነገር ፊታችን ከተጎሳቆለ እንዲሁም ደግሞ ፊታችን ምንም ባይጎሳቆለ ራሱ ፊታችንን የነበረው ወዝ የነበረው ውበት ይዞ እንዲቀጥል የሚያደርግልን ነው። በጣም ፓወርፉል ነው። ተጠቀሙት ውዶቼ። በጣም ወድጄዋለሁ። በተደጋጋሚ እየተጠቀምኩት ነው። ፊቴ ካረገዝኩ በኋላ ነጠብጣብ ስላለኝ ማለት ነው። አሁን ያሳየኋችሁ ነሻ ወይም ደግሞ የበቆሎ ዱቄት ነው። የበቆሎ ዱቄት ፊታችን የመወጠር አቅሙ በጣም ከፍተኛ ነው። የኮሪያ እንስቶች የሚጠቀሙበት ብዙዎች የመሰከሩለት የሩዝ ውሃና ይሄ ኮርን ፍሎር ወይም ደግሞ የበቆሎ ዱቄት ነው። ሁለቱም ፊታችንን በጣም እንዲያበራ ፊታችን ነጠብጣብ ሽፍታ የተለያየ የበለዘ በተለያየ ነገር የተጎሳቆለ ከሆነ ወዲያውኑ የሚያክምልን ነው ውዶችዬ። በዚህ መልኩ የሩዝ ውሃውና ኮርን ፍሎሩ ከቀላቀለን በኋላ ፓን እናዘጋጅና ማለት ነው በድስት እሳት ላይ ነው የምንጥደው። እሳት ላይ በጣም ቀንሰን ለው በሆነ እሳት ነው የምንጥደው። በጣም ቶሎ ክሬሚ እስኪሆንልን እጃችን ያለማረፍ እናማስላለን ማለት ነው ውዶችዬ። በጣም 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 ወድጄዋለሁ። እኔ አሁን ፊቴ ትንሽ ምንም ነገር አንነበረብኝም ታቃላችሁ፣ ግን አሁን ከርግዝና በኋላ ጥቋቁር ነገር ወጥቷል። በማንኛውም ሰው ጥቋቁር ነገር ይወጣል፣ ግን ይተዋል፣ ጊዜያዊ ነው። የሆርሞን መዛባት የተለያየ ነገራችን ስለሚቀየር ያው እንደዛ አይነት ነገር ይገጥመናል ማለት ነው። እዩት እንዴት ቆንጆ ዋው የሆነ ክሬም ሆኖልናል። ቀጣይ ምን አይነት ግብአት እንጠቀማለን አብረን እናያለን። የትም እንዳትሄዱ፣ እጅግ ጠቃሚ የሆነ ቪዲዮ ነው። ይሄ ቪዲዮ ቤታችሁ ውስጥ በምታገኙት ተፈጥሯዊ በሆነ ነገር በምንበላው በምንጠቀመው ነገር ነው። ሆዳችን ውስጥ ገብቶ ምንም አይነት ችግር የሌለው ነገር ነው እየሰራሁላችሁ ያለው። ይሄ ክሬም ቀን በቀን ብትጠቀሙት ራሱ ፈጣን ለውጥ ነው የምታዩበት። እዩት። ዋው ዋው፣ በጣም አሜዚንግ። ሮዝ ዋተር አለን እዚህ ጋር። ሮዝ ዋተር ማለት የሮዝ አበባ ውሃ ወይም ሞያ ዋርዳ ይሉታል አረቦች። በእንግሊዝኛው ደግሞ ሮዝ ዋተር ይባላል ማለት ነው። በደንብ አንደርስታንድ እንድታደርጉኝ ነው። ሮዝ ዋተር ፊታችን ላይ ያለ ጥቋቁር ነገር የማንሳት ፊታችን የማሳመር ፊታችን የማቅላት አቅሙ ከፍተኛ ነው። ሌላው ቲዩመሪክ ወይም ደግሞ እርድ ነው። እርድ ለምግብነት የምንጠቀመው እርድ ሳይሆን ለፊት ተብሎ ብቻው የተፈጨ ኖርማል እርድ ነው መጠቀም ያለብን። ለምግብነት የምንጠቀመው እርድ ኖርማሊ የተለያዩ ቅመማ ቅመሞች ስላሉ ለፊታችን አይመከርም። እዩት እንዴት ቆንጆ እንደሆነ።
إرد جمو في تاتشن لاي يميوت وشفة تاوتشن يماكم قوت يهونا هون بتقام سينسيتي في هون اسكين يعلن سوتش ياكم لنال قطع يهون يجيج أبماركو يالهوت ألمند أويل نو ألمند أويل دمو يلوز قبات نو يلوز قبات في تاتشنن يمالس لس أقامو كفتانيا نو ياسامر لنال يتنديهم يتشبه الشبه في تكالن يموت أرقاق مالو مويس شرايز يمادرق نزي ما نقروتشن ستاكم وستو كريمو كباتن ديات أصلال فلكونو يالمند أويل يتتاكمكوت يالمند أويل ببتن هلو بتتاكموت بتقام يتقوران نقر يماقلات أقاق مالو واو واو أياشوت من أين كريم اندهونا إجيك قرامينا በጣም ፓወርፉል በሆኑ አራት በሆነ ግብአት ነው ይሄ ነገር ያዘጋጀሁት በቀላሉ የምታገኙት ቤታችሁ ውስጥ የትም ሳትሄዱ ማለት ነው እንደዚህ ካዘጋጀው በኋላ ትንሽ መጠኑ ከፍተኛ ስለሆነ ወይም ደግሞ ለሶስት ሰው ነው ያዘጋጀሁት የተረፈንን ግን ይተርፋል ብዬ ገመትኩትን እጄ ከመንካቴ በፊት ፍሪጅ ውስጥ አደርጋለሁ ማለት ነው በዚህ እቃ እንደዚህ ደረቅ በሆነ እቃ ፍሪጅ ውስጥ ታደርጉታላችሁ ሁሌ ከፈለጋችሁ ቀን በቀን አንድ ቀን አልፋችሁ አንድ ቀንም መጠቀም ትችላላችሁ ምንም አይነት ጉዳት የለውም በርግጠኛነት እኔም ስለምጠቀመው ምክንያቱም ምግብ ነው ይሄ ምግብ ሆኖ ስክራፕ አይደለም ማስ እንትን ክሬም ነው ስለዚህ ክሬም ችግር የለውም አንታጠበውም ወይ ምን ተጣጠበው ነው ማታ ማታ ብትጠቀሙ ጊዜ ስታገኙ እንደዚህ አዘጋጅታችሁ ለ15 ቀን የሚሆን ፍሪጅ ውስጥ አስቀምጣችሁ መጠቀም ትችላላችሁ ከሳምንት እስከ 15 ቀን ማለት ነው ይሄንን ከድኛ አስቀምጣለሁ ቀሪው ግን እጠቀማለሁ ማለት ነው በጣም ቆንጆ ክሬም ነው ለውጡን ቶሎ ታዩታላችሁ እስከ 15 ቀን ድረስ እናንተ በተከታታይ ከተጠቀማችሁ ምን አይነት ለውጥ እንዳለ ታዩታላችሁ ይሄንን ደግሞ እንጠቀማለን ማለት ነው እዩ እዚህ ጋር ጥቁር ነጠብጣብ እየወጣብኝ ነው አሁን ከእርግዝና በኋላ ነው እየሳለፍኩ ያለሁት በዚህ መልኩ እየተንከባከብኩ ቤቴ በማገኘው ነገር ምንም አይነት ወጪ በማያስወጣ ነገር ግን ጉዳት የሌለው ነገር እንደዚሁም ከባከባለሁ ተፈጥሯዊ በሆነ ነገር ማለት ነው ይሄ 100% ኦርጋኒክ ነው እኛም ስንበላው ምንም አይነት ሳይድ ኢፌክት የሌለው ነገር ፊታችን ላይ ብንጠቀመው ምንም አይነት ችግር የለውም መቼ መጠቀም አለብን ምን አይነት ቆዳ አለን የሚለው ነገር ወሳኝነት አለው ለሁሉም አይነት የቆዳ አይነት የሚሆን ነው ለወዛም ቆዳ ለደረቅ ቆዳ ለሁሉም አይነት ቆዳ ውበትን ለመጠበቅ ከፍተኛ ሚና የሚጫወትልን ግብአት ነው እየተጠቀምኩላችሁ ያለው ብዙዎች የመሰከሩለት የኮሪያንስቶች ፊታቸው እንዴት ያንግ እንደሚመስሉ አይታችኋል የአስር አመት ልጅ ነው የሚመስሉት ገና በስንት አመታቸው የህፃን ፊት ነው ያላቸው ዋይ በጣም የሚጠቀሙት ነገር ማየት መቻል አለብን በጣም ቆንጆ የሆነ ክሬም ነው እንደ ማስክም እንደ ክሬምም ጭምር ነው ለዚህ ከተጠቀምኩ በኋላ በደንብ ከአድራርሰን ከተጠቀምን በኋላ አይናችን ስር ራሱ የጠቆረን ነገር የማስወገድ አቅሙ ከፍተኛ ነው በጣም ቆንጆ ነው ይኸው እንዳያችሁት እንደዚህ ተጠቅም ያለው ስለ ስንት ደቂቃ እንጠቀመዋለን ለምትሉ ከ20 ደቂቃ እስከ 30 ደቂቃ ሙቀት ባለው ቦታ ላይ ስቲም እንዲሆንልን ፊታችን ምጥጥ እንዲያደርግልን እንጠቀመዋለን ማለት ነው እና ቆየዋለን ከ30 ደቂቃ በኋላ ቢበዛ ማለት ነው አሳያችኋለሁ የትም እንዳትሄዱ እዚሁ ጠብቁኝ አያችሁ ዶችዬ ፊቴ ላይ ደርቆ ፊታችን የተሸበሸበ እንኳን ቢሆን ውጥር የሚያደርግ ነው አሁን ፊቴ በደንብ ማንቀሳቀስ አልቻልኩም ምክንያቱም ውጥር አድርጎታል ልክ እንደ ማስክ እንደሚሸጠው ማስክ ብድግ ይላል ቅርፍፍ እያለ ይነሳል ፊታችን ላይ ያሉ ነገሮችን በሙሉ ይዞ ነው የሚነሳው ቆሻሻው ይሄ ጥቁር ነገሩ ሁሉን ነገር በፊታችን አላስፈላጊ የሆነ ነገር አንስቶ ቆዳችንን ለረጅም ጊዜ ግሎ እንዲያረግ እንዲያብለጨልጭ የሚያረግልን ወይም ደግሞ ሶፍት እንዲሆን ያደርግልናል ማለት ነው እዩ ታጥቢው ለውጡ ማየት ትችላላችሁ አሁን እዚች ጋር እንዳያችሁት ጥቁር ነገር አለችኝ
በጣም እየፈዘዘ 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 እኔ አሁን አንድ ወር ሆኖኛል ይሄንን መጠቀም ከጀመርኩኝ። እርግዝናው እንዳለ ሆኖ የማንኛውም ሰው ፊት በተለያየ መንገድ ሊበላሽ ስለሚችል ኢቭን ባይበላሽ ራሱ ወታችሁ በዚህ መልኩ መጠበቅ ትችላላችሁ። ዶች እየለዛሬ የነበረኝ ቪዲዮ ይሄን ይመስላል። ተጠቀሙት፣ ስሩት፣ ትወዱታላችሁ። በሌላ ቪዲዮ በሌላ ስራ እስክንገናኝ ሰላም ሁኑልኝ። በያላችሁበት ፈጣሪ ይጠብቃችሁ። ወዳችኋለሁ፣ አከብራችኋለሁ። ባይ ባይ።